ሰላም ጤና ይስጥልኝ የወሪት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የወሪት ትምህርት ክፍል የሰው ዓላማ በዚህ ዓለም ምንድነው የሚለውን ተከታታይ ትምህርት ሲሆን የዛሬው ርዕሳችን ለመሆኑ ሰው ራሱ ምንድነው በሚለው ርዕስ ይሆናል። እንግዲህ ይህ ሰው ምንድነው የሚለው በብዙ ምሁራንም ተገልጿል። በብዙ የሃይማኖት መሪዎችም ተዘርዝሯል። ለ5780 ዓመታት ያህል እነዚህ ሁሉ ሲዘረዘሩ ሲነገሩ ቆይተዋል። ዛሬ ደግሞ የምንማረው ደግሞ በአይሁዳውያን መጽሐፍትና አስተሳሰብ ወይም በፈጣሪ ሐሳብና እቅድ የሰው ማንነትና ሰው ራሱ ምን እንደሆነ ምን እንደሚመስል በራሱ በዓለም ፈጣሪ በጻፈ መጽሐፍ ውስጥ እንመራለን ማለት ነው። ይህም ቶራ ወይም ኦሪት ይባላል። ይህም መመሪያ ማለት ነው። በዘፍጥረት ላይ እንዲህ ይላል። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስለ ሰው አፈጣጠር እንዲህ ተጽፏል። ሰውን ከአፈር ከፈጠረው በኋላ የሕይወት እስትንፋስ በአፍንጫው ውስጥ እፍ አለበት፣ ከዚያም በኋላ ሕያው ነፍስ ያለው ሆነ ይላል። ንሽማት ኃይም። የዓለም ፈጣሪ ሰውን ከመሬት አፈር እንደፈጠረው ይናገርና ልክ እንደ ሐውልት አቆመ በኋላ እንደ ሐውልት ሰራው፣ ከዚያ በኋላ የሕይወት እስትንፋስ እፍ አለበት ይላል። ከዚያ በኋላ አዳም ሆነ ይላል። እንግዲህ ይህ አዳም ማለት ደግሞ በውስጡ ሴትና ወንድ ነው ማለት ነው። ልክ በግሪክ ቋንቋ አንዲግሮኖስ እንደሚባለው ወይም በአማርኛ ብንተረጉመው ፍናፍን እንደማለት ነው። እንግዲህ ማለት ወንድና ሴት ሆኖ የተፈጠሩ ሰዎች እንዳሉ የተለያዩ ጊዜ በሚዲያም በተለያዩ ነገር በታሪክም እንደምናውቀው ማለት ነው። በውስጡ በአዳም ውስጥ ሴትም አብራ የተፈጠረች ናት ማለት ነው እንጂ ሴት ለብቻዋ የተፈጠረች ፍጥረት አይደለችም። ከዚያ በኋላ አዳምን ከአዳም ሔዋን የምትባል ሴት ከፈጠራት በኋላ ይህ አዳም የሚባለው በደረጃ ወረደና ኢሽ ሆነ። ኢሽ ማለት ባል ማለት ነው። እሷ ደግሞ ኢሻ ተባለ። ኢሻ ደግሞ ማለት ሚስት ማለት ነው። ከዚያ በኋላ ምንድን ያለ ፈጣሪ ከአዳምን ከመክፈሉ በፊት ሰው ብቻውን ይሆን ዘንድ መልካም አይደለም በላ ማለት ከራሱ ሌላ ሴት ከመፍጠሩ ውጭ እሱ ከሱ ሰውነት ራሱ አንዲት አጥንት አውጥቶ ነው ሴት አድርጎ የፈጠረላት። ለዚህም ነው አዳም ይቺ ስጋዬ ከስጋዬ ናት፣ አጥንቴም ከአጥንቴ ናት ብሎ ከዚያ በኋላ ይቺ ሴት ሚስት ወይም ኢሻ ተብላ ትጠራ ነው። ስለዚህ አዳም ማለት እንግዲህ ባጭሩ ወንድና ሴት ወይም ባልና ሚስት ማለት ናቸው። ስለዚህ ባልና ሚስት ያልሆነ ሰው ይህ እንግዲህ ወደፊት እንዴት ነው ባልና ሚስት የሚለውን እንመራለን። በአይሁድ ጋብቻና ሕግ ስርዓት ውስጥ እንመራለን። ሆኖም ግን ይህ አዳም የሚሆነው በአይሁድ ሕግና ስርዓት ሲጋቡ ብቻ ነው ማለት ነው። በአይሁድ ሕግና ስርዓት ካልተጋቡ አዳም የሚለውን ማዕረግ አያገኙም። ለዚህም ነው በዓለም ሕዝቦች ዘንድ ጋብቻ የሚባል ነገር የሌለው። ስለዚህ ጋብቻ ያለው በአይሁድ ሕግና ስርዓት ብቻ ነው ማለት ነው። ይህ ማለት ሌላ ጥያቄ ያመጣል። ታዲያ እንደዚህ ከሆነ ጋብቻ የት ተጀመረ፣ እንዴት ተጀመረ የሚለውን ጥያቄ ያመጣል። እሱም በአይሁድ ሕግና ስርዓት በጋብቻ ጉዳይ ላይ ያለን ቅደም ተከተል ጀምረናል። እሱንም በሁለተኛው ክፍል በሌላኛው ክፍል እንማራለን ማለት ነው። ሆኖም ግን ጋብቻ የተጀመረው አዳምና ሔዋን ሲሆን
ከዚያ በኋላ ለ2448 አመታት ያህል ጋብቻ አልነበረም ማለት ነው። ስለዚህ ከአዳም እና ሔዋን ጋብቻ በኋላ ከ2448 አመታት በኋላ የእስራኤል ልጆች ከግብጽ ከወጡ ከ50 ቀን በኋላ ጋብቻ ተጀመረ ማለት ነው። ልክ እንደ አዳም አይነት ጋብቻ። በዚህ ምክንያት አንድ ይሁዲና ይሁዲት ሴት በአይሁድ ሕግና ስርዓት ሲጋቡ አዳም ይሆናሉ ማለት ነው። ከዚያ ውጪ ያለው ጋብቻ አዳም አያሰኝም። ይህንም ሁላችን በደንብ አድርገን ማወቅ እናለብን። ስለዚህ ይህም ማለት ሰው የተፈጠረው ከአፈርና ከነፋስ ወይም ንሻማ ወይም ነፍስ ነው። ለምሳሌ እዚህ ላይ ንሽማት ሀይም የሚል ቃል አለ። በመጀመሪያ ንሽማት ማለት እስትንፋስ ወይም ሩዋህ እንደማለት ነው። ሀይም ማለት ደግሞ ህይወቶች ማለት ነው እንጂ ህይወት ተብሎ ተደርጎ በአማርኛ ይህም ትክክል አይደለም። በዕብራይስጡ ሀይም፣ ኢየሩሻላይም፣ ምጽራይም ብዙ አለ። ዩድሜ የሚባል ፊደል ካለው በመጨረሻ ከሁለት በላይ ነው ማለት ነው። ስለዚህ በኦሪጂናሉ የሙሴ ኦሪት ህይወቶች ነው እንጂ ህይወት የሚል ትርጉም የለም። ይህም አንዱ የስህተት ትርጉም ነው። እሱም ለምን ህይወቶች ተባለ፣ ለምን ህይወት ተብሎ አልተራገመ የሚለውን እናያለን። ያቀል ነቢዩ ስቄስ ይቀርጣል። ነቢዩ ስቄል ምዕራፍ 34 ቁጥር 30 ላይ እንዲህ ይላል፣ ለእስራኤል ልጆች ብቻ እንዲህ ስል ጽፏል፣ እኔ የዓለም ፈጣሪ አምላካቸው ከእነሱ ጋር እንዳለውና እነርሱም የእስራኤል ልጆች ህዝቤ እንደሆኑ ያውቃሉ። የእስራኤል ልጆች በጎች ሲሆኑ ጠባቂዎቹ ደግሞ መሪዎቹ ወይም አስተዳዳሪዎቹ ናቸው ይላል። እንዲሁም ሕዝቅኤል 34 ምዕራፍ 30 ላይ እና የባቢሎን ታልሙድ ግማራ ይባሞት ምዕራፍ 61 ቁጥር 1 ላይ እንዲህ ይላል፣ አዳም አቴም ይህ ማለት አዳም እና አዳም የምትባሉት እናንተ የእስራኤል ልጆች ብቻ ናችሁ፣ ሌሎቹ የዓለም ህዝቦች አዳም አይባልም በማለት ሌላ አዲስ ፍልስፍና ትምህርት ስጠና ማለት ነው። በዚያው የባቢሎን ታልሙድ ግማራ ይባሞት 61 ምዕራፍ 1 እና ዘፍጥረት 1 26 ላይ ሰው ወይም አዳም ምን አይነት የተለየ ፍጥሩ እንደሆነ በዝርዝር ያስረዳል። ከዚያም በመቀጠል ዘፍጥረት 9 ቁጥር 6 እና ፕርኬ አቦት ወይም የአባቶች ምዕራፍ በሚባለው ምዕራፍ 3 ቁጥር 16 ላይ እና ምድራሽ ሽሙኤል አል ፕርኬ አቦት ላይ ሰውን አዳም የሚያሰኘው ምን አይነት ነገር እንደሆነ በዝርዝር ተጽፎ ይገኛል ማለት ነው። በዚያም መዝሙር 82 ቁጥር 6 እስከ 7 ላይ እንዲህ ይላል፣ የእስራኤል ልጆችን ብቻ ለይቶ እንዲህ አላቸው፣ እኔ እናንተን ሁላችሁን የእስራኤልን ልጆች ብቻ ኤሎኪም ወይም ከሰማይ ሁሉ በላይ ናችሁ አልኩኝ። እናንተ ግን ልክ እንደ መጀመሪያው እንደ አዳም ወይም ሰው ማለት ተተረጎመ ማለት ነው ሁሉ ትሞታላችሁ አላቸው ይላል። ይህ ክፍል ዘረኝነት ያለው ያስመስላል፣ ነገር ግን ዘረኝነት አይደለም፣ ትክክለኛና እውነተኛ ነገር ነው። እንግዲህ አዳም ተብሎ የተባሉት የእስራኤል ልጆች ብቻ ናቸው ማለት ነው። ይህም ራሱ ጥያቄ ስለሚያስነሳ በዚህ ላይ ጥያቄ ያለው ሰው ሁሉ ስለ አዳም ማወቅ ይችላል ማለት ነው። ስለዚህ አዳም የሚለው እጅግ በጣም ውስብስብ የሆነ ሰው ነው ማለት ነው። ስለዚህ ትርጉሙ
ሰው የሚለውን አዳም የሚለውን ሰው ሆኖ በመተርገሙ ሰዎች ሊረዱት ያልቻሉት በዚህ ነው። ለዚህም ነው የዓለም ህዝቦች በሙሉ በአይሁዳውያን መጽሐፍ የተሸወዱት። እጅግ በጣም ነው የተሸወዱት። ከአዋቂ እስከ ደቂቅ በተለያዩ ጊዜያቶች የመጀመሪያው ቤተ መቅደስ በነበረበት ዘመን ለ390 ዓመታት ያህል ብዙዎቹ የእስራኤል ነገስታት የፈጣሪ ህጎች ወይም ትእዛዛት የማይከተሉና ሁሉም እንግዳ ጣዖት አምላኪዎች ነበሩ ይለናል። እነርሱም ህዝቡን ሁሉ ከፈጣሪ መንገድ በማስወጣት ህጉንና ትእዛዛቱን እንዳይፈጽሙ አደረጓቸው። እንዲሁም እንዲሞቱና ከእስራኤል ምድር ወጥተው እንዲሰደዱም አደረጓቸው ይለናል። ምክንያቱም እንደምናውቀው እኛ ወደ ተለያዩ ሀገራት የተበተነው የሄድነው ለጉብኝት አይደለም። የፈጣሪ ህግና ስርዓት በገባነው ውልና መብትና ግዴታ መሰረት ባለመሄዳችን ማለት ነው። ይህ ማለት ነው ወደ እስራኤል ከገባን በኋላ በማንኛውም የጣዖት አምልኮት እንዳናመልክ፣ በየትኛውም ሃይማኖት እንዳንሄድ፣ በየትኛው ፍልስፍና እንዳንሄድ አስጠንቆ ነግሮናል። በፈጣሪ ህግና ስርዓት ብቻ እንድንሄድ ነው። ይህን ካለን ደግሞ ከሀገራችን እንደሚያባረን ሁሉ አስቀድሞ ነግሮን ነበር። ሆኖም ግን ስላልሰማን 70 ዓመት በባቢሎን ቆየን። ከዚያ በኋላ እንደገና ደግሞ ተመልሰን 420 ዓመት በኋላ ደግሞ እንደገና ተሰደን በሮማውያን ምክንያት ተሰደን እስከዛ ድረስ በዓለም ሀገራት ተበትን እንገኛለን ማለት ነው። ይህ ሁሉ የሆነው እኛ በህጉና ስርዓት ባለመዳችን ነው። አሁን ደግሞ ከተበተንበት ሁለት ቦታ የተወሰኑ ሰዎች ተሰብስበን እንገኛለን። ስለዚህ ሌላም ጥያቄ አለ። ለምን አሁን ዛሬ ወደ እስራኤል ምድር ተመለስ? ከተመለስን በኋላስ ዋና ዓላማችንስ ምንድን ነው የሚለውን ጥያቄ በመጠየቅ ሌላ ትምህርት አለን በዚህ ጉዳይ። ምክንያቱም ብዙዎቻችን ልክ እስራኤል እንደገባን እንግዲህ አለቀ ሁሉም ነገር፣ እንግዲህ በቃ ሀይም ህይወት ተጀመረ ማለት ነው። እሱ አይደለም። ስለዚህ ለምን ወደ እስራኤል እንደመጣን ሁሉ ማወቅ አለብን። ብዙዎቻችን እስራኤል ሀገር ለመግባት ነው እንጂ ከዚያ በኋላ እስራኤል ከገባን በኋላ ስላለ ህይወት አስቀድመን በቂ ግንዛቤ የለንም። ምን እንደሆነም ምን መስራት እንዳለብንም ገና አልተረዳንም ማለት ነው። ስለዚህ እስራኤል የተመለስንበት ዋና ዓላማም አለን። በዚህም ሌላ ጊዜ በብቻው እንማራለን ማለት ነው። ስለዚህ አዳም ማለት ነፍስና ስጋ ነው ማለት ነው። ስጋችን ወይም ሰውነታችን የሚፈልገው ነገር ምንድን ነው? ሁላችን እንደምናውቀው ስጋ የሚፈልገው ነገር ምግብ፣ መጠጥ፣ ሴት፣ ልብስ ወይም ወንድ እንግዲህ ሴትና ወንድ፣ ልብስ፣ ቤት፣ መኪና፣ የተለያዩ ጌጣጌጦች፣ የተለያዩ አይነቶች የመሳሰሉት ነገሮች ናቸው። ነፍስ ደግሞ ምን እንደሆነች እና ምን አይነት ምግብ እንደሚያስፈልጋት እኛ ራሳችን ሁላችን የሰው ልጆች ፈጽሞ አናውቅም። አሁን እያየላ ሴታ ነፍስ እንደሚያስፈልጋት ብንል ምንድነው መልሳችን? እንዴት እንደሚያስፈልጋት እንዴት እናውቃለን? ምክንያቱም ነፍስ ራስን አይተናት አናውቅም። በዚህ ምክንያት ሌላ አንድ ትምህርት ይኖራል፣ ስለ ፍልስፍና ጉዳይ። የፈላስፋዎች ይቅርታ፣ የስነ ጥበብ የስነ አይምሮ ተመራማሪዎች ኢፒስቶሎጂያት የሚባሉት እነሱ የሰውን አይምሮ እናውቃለን በማለት ዘመናዊ ጥንቆላ የሚያደርጓሉ ማለት ነው። ስለዚህ እነዚህ ሰዎች ስለዚያ ሰው ነፍስ እንዴት ያውቃሉ? በምንስ ያውቃሉ? ወይስ አይተውት ነው ያን ነፍስ? ወይስ እንዴት ነው ይህ ነገር ትክክል ነው ወይስ አይደለም የሚለውን ትምህርት ሌላ ቀን በፍልስፍና በስነ አእምሮ ትምህርት ውስጥ እናካትተዋለን። በቅርብ ቀን ይተላለፋል ማለት ነው። እንግዲህ ይህም ማለት ሰው ነፍስ በሰውነት ውስጥ መኖሯን ቢያውቅም ነፍስ ምን አይነት እንደሆነች ግን አንድም ሰው ለይቶ አያውቅም ይለናል። ምክንያቱም እኛ ለነፍስ ምን አይነት ምግብና መጠጥ እንደሚያስፈልጋትን ፈጽሞ አናውቅም። አንድም ምሁር
ስለ ነፍስ ምን እንደሚያስፈልገ የነገረን የለም ማለት ነው። ለዚህም ነው ዓለም በሁለት የተከፈለው። የምዕራቡ ዓለም ስጋዊ ነፍስ በቃ ዘመናዊ ነገር ይከተላል። በምስራቁ ያለው ደግሞ መንፈሳዊ ነገር ስለሚከተል ምንኩስና አለ፣ ገዳም ይገባል ወይም ለብቻው ራሱን ችሎ ምንም ነገር ከሴት ሳይቀርብ በዚህ ዓለም ነገር ሁሉ ይተውና መንፈሳዊ ነገር ብቻ ይከተለ ማለት ነው። ስለዚህ ስጋውን ገደላት ማለት ነው። በዚያ ደግሞ ዘመናዊ ደግሞ ስለ ስጋው እንጂ ስለ ነፍሱም እንዳለ አያውቅም። ስለዚህ ነፍስን ገደላት ማለት ነው። ስለዚህ ሁለቱ ተለያይቶ ማለት ነው። ይህቺ ኦሪት ደግሞ የአይሁዳን ቶራ መጣችና ነው ሁለቱንም ማለየት አትችልም። ሁለቱም የተፈጥሮ ሕግና ስርዓት አላቸው። ስለዚህ ሁለቱንም አገናኝተን ለመሄድ መመሪያ ያስፈልጋል። ለዚህ ምክንያት ይህ መመሪያ ለእስራኤል ልጆች ተሰጠን ማለት ነው። ይህ መመሪያ ለእስራኤል ልጆች ቢሰጥም እኛ አድራሻነን ማለት ነው። ስለዚህ ማንኛውም ሰው የሚፈልግ ሰው ሁሉ በዚሁ መመሪያ መሄድ ይችላል ማለት ነው። ከዚህ ውጭ ሌላ መመሪያ የለም። ይህ ብቻ አይደለም። እኛ ለነፍስ ምን አይነት ምግብና መጠጥ እንደሚያስፈልጋት ፈጽሟን አናውቅም፣ ልናውቅም አንችልም። ይህ ብቻ አይደለም። እንኳን ስለ ነፍሳችን ነውና ምግብና እንኳን ስለ ነፍሳችን ምግብና መጠጥ ነው ይቅርና ስለምናየው ስጋችን እንኳን ከዛሬ 50 60 እና 70 ዓመታት በፊት ዛሬ ብዙ ነገሮች ስለ ሰውነታችን የምናውቃቸውን ያህል ከዚያ በፊት የነበሩትን ዓመታት ስንኖር ስለ ስጋችን ራሱ ምን እንደሆነ አናውቅ ነበር ማለት ነው። ስለዚህ አዳም የሚለው ቃል ስጋችን ብቻ ከሆነ በመጠኑ እናውቃለን ማለት ነው። ነፍስ አብሮ ከውስጣችን ጋር አለ ካልን ግን ምንም ነገር ስለ ነፍሳችን ማወቅ አንችልም። ምክንያቱም ነፍስ በአዳም ሰውነት ውስጥ ከሌለ ግማሽ አዳም ነው ማለት ነው። አዳም ወይም ሙሉ ሰው ለመሆን ደግሞ ግዴታ ስጋና ነፍስ መሆን አለበት። ልክ ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደተጻፈው እኛ ለስጋችን ብቻ ካሰብን ነፍስ ምን ትሁን? ምንስ ትብላ? ምንስ ትጠጣ? በራብና በውሃ ጥማት አትሞትም የሚል ጥያቄ ያነሳል። ለመሆኑ ነፍስ የሚያስፈልጋት የምግብ አይነት ምንድን ነው? እስኪ ምሁራን ይንገሩን፣ ይህንን ነፍስ ምን ምግብ እንደሚያስፈልጋት፣ ምን አይነት ቫይታሚን ሲ፣ ቫይታሚን ዲ፣ ቫይታሚን ዚ፣ ብቱ የቫይታሚን አይነቶች አሉ። ስለ ስጋ ስለ ኩላሌት፣ ለእግራችን፣ ለአይምሯችን ሲሰጥ እንጂ የነፍስ ሕክምና እስካሁን ድረስ አልሰማንም። እንዴትስ እኛ ይህንን ሁሉ ነገር እናውቃለን የሚል ጥያቄ ያስነሳል። ስጋና ነፍስ በአንድ ላይ አድርጎ የፈጠረውን አምላክ አግኝተን ካልጠየቅነውና እርሱ ብቻ ካልነገረንና ካላሳወቅን በስተቀር እንዴት እኛ በራሳችን አይምሮ ብቻ ልናውቅ እንችላለን የሚል ጥያቄ አለ። ከስጋችን ተለይታ ከውስጥ የተደበቀችውን ነፍስ ማንነት እንዴት ልናውቅ እንችላለን? ይህም ለብቻው ራሱን የቻለ ጥያቄ ነው። ስለዚህ ስጋና ነፍስን በአንድ ላይ አድርጎ የፈጠረ እርሱ አንድ አምላክ ብቻ ነው። ይህ ማለት ነፍስ ምን አይነት እንደሆነች እና ለእርሷ የሚያስፈልጋት ምግብ ምን አይነት እንደሆነ ከእርሱ ከአንድ ፈጣሪ ብቻ መመሪያ ካልተቀበልን በስተቀር እኛ ሰዎች በራሳችን አእምሮ ብቻ ተምረን ወይም ተመራምረን በምንም ተአምር ልናውቅ አንችልም ማለት ነው። አራት ነጥብ ይባላል በቃ። ስለዚህ ስለ ነፍስና ስጋ ምን አይነት እንደሆኑ በደንብ አድርጎ ለማወቅ ከዓለም ፈጣሪ ነፍስና ስጋን ከፈጠራት አምላክ በቀጥታ ሚሊዮን ሕዝብ በተሰበሰበበት ከዛሬ 3332 ዓመታት በፊት በሲናይ ተራራ ላይ ለመጀመሪያና ለመጨረሻ ጊዜ በቶራ ውስጥ ኢንፎርሜሽን ወይም መረጃ እኛ የእስራኤል ልጆች ብቻ ተቀብለናል። ይህ መቶ መቶ ነው፣ የሚካድ አይደለም።
ይሄ ሁሉም ያለም ያውቃል። ምክንያቱም በእነሱ በአለም ሁሉ በተበተነው ይሄ ባይብል ወይ መጽሐፍ ቅዱስ በሚለው ሁሉ ተጽፎ ይገኛል ማለት ነው። የራሱ እኮ ማረጋገጫ ነው። ይህ ሁሉ ኢንፎርሜሽን ወይም መረጃ የሚገኝበት መጽሐፍ ቶራ ይባላል፣ ወይም የሙሴ ኦሪት ይባላል። ቶራ ማለት ደግሞ መመሪያ ወይም መንገድ አመላካች ወይም በዘመናችን አቆጣጠር አጠራር ጂፒኤስ ማለት ነው ይለናል። ይህ ማለት ቶራ እንዴት አድርገን ከስጋና ከነፍስ ጋር የተፈጠረውን አዳም በአንድ ላይ አድርገን አስማምተን መምራት እንዳለብን ያስተምረናል። ይህም መረጃ ወይም ኢንፎርሜሽን ያለው በአይሁዳውያን ቶራ ውስጥ ብቻ ነው። ሌላ ከዚህ ውጭ ስለ ነፍስና ስጋ የሚያውቅ መጽሐፍ ፈጽሞ የለም። አለ ካለ እንግዲህ ከዚህ ከሙሴ ኦሪት ጋር ይከራከሩ ማለት ነው። ስለዚህኛ የኛ የሙሴ ኦሪት ተከታይ ነው፣ ሌላው ደግሞ የመጽሐፍ ቅዱስ ተከታይ፣ የብሉይ ኪዳን የቁርአን ተከታይ፣ ብዙ አይነት እንግዲህ ተከታይ ነው። ስለዚህ እነዚህ መጽሐፍቶች ናቸው የሚከራከሩት፣ እኛ እናንተ ሳይሆን መጽሐፍቶቹ ራሳቸው ይከራከሩ ምን እንደተጻፈባቸው ወስጡ። ለዓለም ሕዝቦች ወይም ይሁዲ ላልሆኑ ሰዎች ደግሞ ይህ ሁሉ ኢንፎርሜሽን ወይም መረጃ ስለሌላቸው ወይም ቶራን ስላልተቀበሉ ነፍስና ስጋ ምን አይነት ምግብ እንደሚያስፈልጋቸው ፈጽመው አያውቁም ይላል። ለዚህም ነው እኛ በመመሪያ ነው እንጂ የምንነቆ በእኛ በራሳችን ፍልስፍና አለም። ለዚህም ነው ይሁዶች ሀካሞች ወይም ብሎች ናቸው የሚባሉ በዚህ ብቻ ነው፣ ሌላ ነገር የለም። ከሌሎች ህዝቦች ተለይቶ አይደለም። ኦሪትን በመቀበላቸውና በመኦሪት በመሄዳችን ብቻ ከዓለም ህዝቦች ሊለይ ይችላል ማለት ነው። ይህን ዋና የሆነውን ህይወታቸውን በአንድ ላይ አድርገው በትክክል መምራት አይችሉም ሌሎቹ ዓለም ህዝቦች ማለት ነው። ምክንያቱም መመሪያ የላቸውም። ስጋና ነፍስ እንዴት አድርገን እንምረው መመሪያ ከሌለን? ምክንያቱም እኛ ራሳችን አልፈጠርንም። በዚህ ምክንያት እነሱ ከፈለጉ ደግሞ የዓለም ህዝቦች ማለት ነው አይሁዳውያንን ብቻ ሰባቱን የኖኅ ልጆች ህጎችን ብቻ ጠይቀው ይመራሉ። ይህም በራሳቸው ፈቃድ ብቻ ነው። ይህንን ሰባቱን የኖኅ ልጆች ህጎችና ስርዓቶች ካደረጉና ከፈጸሙ ግን ሙሉ አዳም ባይሆኑም እንኳን ስማቸው ተቀይሮ ሐሲዴ ኡሞት አዋላም ወይም የኖኅ ልጆች ይባላሉ ማለት ነው ይላል። እኛ አይሁዳውያን ግን ይህ የቶራ ኢንፎርሜሽን ወይም መረጃ ስላለን ነፍስና ስጋ ምን አይነት እንደሆነች፣ ሙሉ አዳም ማለት ደግሞ ምን ማለት እንደሆነ ጠንቀን ስለምናውቀው በዚህ ቶራ መሰረት ብቻ በመምራት በተግባር እናደርገዋለን ማለት ነው። አቴም ክሩኢን አዳም ወእን ሀኦብዴ ኮኻቢም ክሩኢን አዳም ይለናል። ይህ ማለት አዳም የተባልነው እኛ የእስራኤል ልጆች ብቻ ነን ይልናል። ዘሁልቁ ምዕራፍ 31 ቁጥር 40 እና 46 እና 35 እንዲሁም የባቢሎን ታልሙድ ግማራ 61 ቁጥር 1 ላይ ይላል። ከዚያም ኤሎኪም ኃይሎች የምትባሉት ደግሞ እናንተ የእስራኤል ብቻ ናችሁ በመባል ከዓለም ፈጣሪ ማድረግ የተቀበልነው እኛ የእስራኤል ልጆች ብቻ ነን ይለናል። መዝሙር 82 ቁጥር 6 ላይ ይናገራል። ኤሎኪም የሚለውንና አዳም የሚለውን ማድረግ የተቀበሉት የእስራኤል ልጆች ብቻ ናቸው። በእስራኤል ሕዝብና ይሁዲ ባሉት ሕዝቦች መካከል ያለው ዋና ልዩነትን ይህ ብቻ ነው ይለናል። ይህም ማለት ፈጣሪ የሚነግረን ይህንን ነው። ይህም ማለት እናንተ ቶራ ስላላችሁ የማድረግ አቅሙ አላችሁ። ይሁዲ ያልሆኑት የዓለም ሕዝቦች ግን ቶራ ስለሌላቸው ይህን ነገር ሊያደርጉት አይችሉም ነው። ስለዚህ እኛም እኮ እንትን አለ፣ ፖቴንሻል አለ። ይህን ለማድረግም ነፃ ምርጫ አለን፣ ግን መመሪያ አለን። ሌሎቹ ዓለም ሕዝቦች ደግሞ መመሪያ የላቸውም። ልዩነቱ ይሄ ነው። መመሪያ ስላለን እኛ በመመሪያው ከሄድን አዳም እንሆናለን ማለት ነው፣ ወይም ኤሎኪ የሚለው ማድረግ እናገኛለን። ካለን ግን አናገኝም። ያው ልዩነት የለውም።
እነሱ ግን ለማረግ ቢፈልጉ መምር የላቸውም እንዴት ያርጉት ነው? በዚህ ምክንያት የዓለም ህዝቦችና የይሁዲዋን ልዩን ልዩነት አለ ማለት ነው። ይህም ያው ቀጣይ ስላለው የዛሬው አዳም ምንድን ነው የሚለውን ትምህርት ከዚህ ላይ እናበቃለን። ወደፊት ይሁዲ ያልሆኑት ህዝቦች ንሻማ እንዳላቸው ወይም ነፍስ እንዳላቸው በምን ያውቃሉ በሚል ርዕስ እንማራለን። የዛሬው ትምህርታችን ከዚህ ላይ ያበቃል። ስላዳመጣችሁ አመሰግናለሁ። ባሩክ አዶናይ ለዓለም አሜን በአሜን።